ቀጥለናል። የፖለቲካ ፓርቲዎች በአካባቢ ምርጫ ላይ በስፋት መሳተፍ እንደሚገባቸው ተገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ በአካባቢ ምርጫ የሕግ ማዕቀፍና አፈጻጸም ላይ ከፖለቲካ ፓርቲዎች ጋር ምክክር አድርጓል። የቦርዱ ለአምስተኛ ጊዜ በሚያካሄደው የአካባቢ ምርጫ የሕግ ማዕቀፍ አፈጻጸም ላይ ያደረገውን ጥናት አስመልክቶ ነው ከፖለቲካ ፓርቲዎች ጋር ውይይት ያደረገው። ጥናቱን በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና የአስተዳደር ጥናት ማዕከል የተደረገ ሲሆን የአካባቢ ምርጫ አስፈላጊነት ተመላክቶበታል። በኢትዮጵያ አካባቢ ምርጫን ለማድረግ ያለው የሕግ ማዕቀፍ በጥናቱ የተመላከተ ሲሆን ክልሎች በሕገ መንግስቱ መሰረት በማድረግ የተለያዩ ጊዜ የምርጫ ጊዜያቸውን በመሰረት በማድረግ ምርጫ ያካሄዳሉ ተብሏል። በኢትዮጵያ ቀደም ሲል 4 የአካባቢ ምርጫዎች የተካሄዱ ሲሆን የመጨረሻው የተካሄደው ከ9 ዓመታት በፊት እንደሆነ ተገልጿል። አምስተኛው የአካባቢ ምርጫ ከክልሎች ጋር በመነጋገር በ2015 ዓ.ም እንደሚደረግም የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ተናግረዋል። የአካባቢ ምርጫ እንደ ጠቅላላ ምርጫ በሀገሩ ላይ አንድ ቀን አይደለም የሚደረገው። ምክንያቱም በክልሎች ሕግ በተወሰነ ደረጃ ሙሉ በሙሉም ባይሆን የሚደረግበት ሁኔታ፣ አደረጃጀቱ፣ ዝግጅቱ የተለያየ ስለሚሆን እንደየክልሎቹ የዝግጅት መጠን ነው ጊዜው የሚወሰነው ማለት ነው። በእኛ በኩል በዚህ የበጀት ዓመት ሁሉም ክልሎች ላይ ትግራይ ሲቀር ለማድረግ ነው እያሰብንና እየተዘጋጀን ያለ ነው። ግን በእኛ ብቻ የሚወሰን ሳይሆን በክልሎች ያላቸው ሬዲነስ በህገ ዝግጅት ወይም በሌሎች ነገሮች ስለሚወሰን ጸጥታንም ጨምሮ ለየክልሎቹ የተለያየ ጊዜ ልንመድብ እንችላለን። ግን በዚሁ የበጀት ዓመት ውስጥ ቢከናወን በጣም አስፈላጊ ነው።